ሰላም ሰላም፣ ኢትዮ ሀውቱ እንዴት ናችሁ? ሰላም ናችሁ? ኢትዮ ሀውቱ ማንኛውም ቴክኖሎጂ ሪሌትድ የሆነ ነገሮች ላይ ቲቶሪያል ለመስጠት የተከፈተ ቻናል ነው። ለዛሬ ደግሞ ሲቪ እንዴት መስራት እንችላለን የሚለው በጣም በአጭር ጊዜ የሆነ በአምስት እስከ አስር ደቂቃ ባለው ጊዜ ላይ እንዴት የራሳችን ሲቪ መስራት እንችላለን የሚለው ሶስት አይነት መንገዶችን እናሳያችኋለን ማለት ነው። ኦኬ፣ ሲቪ ለትምህርት አፕላይ ማለት ስንፈልግ፣ ስኮላርሽፕ አፕላይ ማለት ስንፈልግ እንጠይቃለን። ለስራም አፕላይ ማለት ስንፈልግ ሁልጊዜ ሲቪ እንጠይቃለን። ስለዚህ የዛሬዎቹ ሶስት አይነት መንገዶች አንዱ የሚመቻችሁ መርጣችሁ ማየት ትችላላችሁ ማለት ነው። ኦኬ፣ መጀመሪያ ጉግል ላይ እንሄዳለን። ጉግል ላይ ዩሮፓስ ብላችሁ ትጽፋላችሁ። ዩሮፓስ ሲቪ። ኦኬ፣ የኛው ዩሮፓስ ሲቪ የዩሮፒያን ስታንዳርድ የሆነ የሲቪ አይነት ነው። እዚ ጋ ዊኪፒዲያ ላይ ያለ ነገር ማንበብ ትችላላችሁ። በዩሮፕ ውስጥ ያለው ሞቢሊቲ ስታንዳርዳይዝ ለማድረግ ኳሊፊኬሽናቸው በቀላሉ ስታንዳርድ ነው፣ ለዩሮፖች ስታንዳርድ ነው ማለት። በዚህ አይነት ሲቪ ብዙ ዩኒቨርሲቲዎች ይህንን አይነት ሲቪ ይጠይቃሉ። አፕላይ ለማለት ስንፈልግ ዩሮፒያን ስታንዳርድ የሆነ ሲቪ ይጠይቃሉ ማለት ነው። ኦኬ፣ ዩሮፓ ሲቪ ዩሮፒያን ስታንዳርድ የሆነ ሲቪ ክሬት ለማድረግ አንድ ዌብሳይት አለ፣ በጣም በቀላሉ ክሬት የምናደርግበት ማለት ነው። ዩሮፓስ ዶት ሳምቲንግ። ይሄ መጀመሪያ ላይ የምናየው የጉግል ሪዛልት ላይ መጀመሪያም ሁለተኛም ሊመጣላችሁ ይችላል። ኤኒዌይስ አንደኛው መንገድ ምንድን ነው? እዚህ ጋር ኦንላይን ኤዲተር የሚላለ ኦንላይን ኤዲተር የሚለውን ከፍተውና ኦንላይን ሲቪያችንን በቀላሉ ኤዲት ማድረግ እንችላለን ማለት ነው። ኦኬ፣ ኦንላይን ኤዲተሩ በዚህ መልክ ነው የሚመጣልን። ይህኛው መጀመሪያ ላይ ያለው ኢምፖርት ማድረግ ከፈለገ ነው። ከዚህ በፊት የሰራ ነው ሲቪ ካለን ኢምፖርት አድርገን ኤዲት ማድረግ እንችላለን። እኛ ግን አሁን የሰራ ነው ሲቪ ስለሌለን ኢምፖርት ምናምን የሚለው ክሎዝ እናደርገዋለን ማለት ነው። ኦኬ፣ የመጀመሪያው ፓርት ላይ ምንድን ነው ያለው? እዚህ ጋር ፐርሰናል ኢንፎርሜሽን ነው የሚለው። የቺ ፕላስ ምልክቷ ነካ ስናደርጋት ወይም ደግሞ እዛ አካባቢ ነካ ስናደርግ ፐርሰናል ኢንፎርሜሽን እንድናስገባ ይጠይቀናል ማለት ነው። እዚህ ጋር ካሪክለም ቪቲ የምትለዋ ላይ ካሪክለም ቪቲ የምትለዋ ነካና እቺ ፊል ኢን የምትል ወይም ደግሞ ፕላስ ምልክቷን እንጫናለን ማለት ነው። እዚህ ጋር ያለው ምንድነው? ፈርስት ኔም እናስገባለን፣ ሰርኔም ወይም ደግሞ የአያታችን ስም፣ ስትሪት አድሬስ፣ ፖስት ኮድ፣ ሲቲ አድሬሳችን። እዚህ ጋር ያለው ሙሉ ዲቴይሉን እንሞላለን። ካንትሪም አለ፣ ቴሌፎን ናምበር፣ ኢሜይላችን። እዚህ ጋር ደግሞ ዌብሳይት ካለን ማንኛውም ፊልድ አለመሙላትም ትችላላችሁ። ነገር ግን ፎር ኤግዛምፕል ኢሜይልና ስልክ ቁጥር ከሌለው ታዲያ ሰዎቹ በምንድን ነው ኮንታክት የሚያደርጉን? ወሳኝ ወሳኝ የሆኑትም ባንዘላቸው አሪፍ ነው። ከዛ በተጨማሪ እዚህ ጋር ፕላስ አዲሽናል ፊልድ የምትላለች እሷን ቲክ በማድረግ ተጨማሪ የሆኑ ኢንፎርሜሽኖቹንም እንሞላለን ማለት ነው። እዚህ ጋር ሴክስ አለ፣ ዴት ኦፍ በርዝ ኤንድ የዴት ፎርማቱ በምን መልክ ነው እንዲወጣ የምንፈልገው የሚለው 31 ጃንዋሪ በዚህ አይነት መልክ ነው። ይሄ ዲፎልትም መሆን ይችላል። ከዛ ኔሽናሊቲም አለ ማለት ነው። ኦኬ፣ ዲቴይሉን ሞልተን ከጨረስን በኋላ ሴቭ እንለዋለን ማለት ነው። ስለዚህ እዚህ ጋር ዲቴይሉን በዚህ መልክ እናያለን። ከፈለግን እዚህ ጋር ፎቶ መጨመር እንችላለን። ፎቶ አድ ማድረግ እንችላለን። እዚህ ጋር ፎቶ የምትላለች እቺ ፎቶ ምልክቷ ነካ በማድረግ ፎቶውን መጨመር ይቻላል ማለት ነው። እዚህ ጋር ማይ ዲቫይስ የሚላለ ከጉግል ድራይቭ ማድረግ ይችላላችሁ። ነገር ግን ከኮምፒውተሩ ማይ ዲቫይስ የሚለው ላይ በመንካት ፎቶም መጨመር ይቻላል ማለት ነው። ኦኬ ሴቭ ኦኬ ፕሮ አፕሎድ ለማድረግ ትንሽ ጊዜ ይፈጃል። ፎቶ ኦኬ፣ እዚህ ጋር ፎቶ ፕሪቪው እዚህ ጋር ያሳየናል በምን መልክ ነው እንዲሁ የምፈልገው። ፎር ኤግዛምፕል ይሁን ዘን ሴቭ። አሁን አያችሁት እዚህ ጋር የመጀመሪያው ፓርት ጨርሰናል ማለት ነው። ስለዚህ የመጀመሪያው ፓርት ሌሎቹም ፓርት ይሁን እዚህ ጋር የኤዲት ምልክቷ በመንካት ኤዲት ማድረግ ትችላላችሁ፣ ዲሊት ማድረግም ትችላላችሁ ማለት ነው። የሳሳተ ነገር ካለ እዚህ ጋር ኤዲት ምልክቷን በመንካት መሙላት ይቻላል ማለት ነው። የሚቀጥለው ፓርት ምንድን ነው? ታይፕ ኦፍ አፕሊኬሽን። ይህኛው ሲቪ ለምንድን ነው የምንፈልገው ነው? ለጆብ ነው? ጆብ አፕላይድ ላደረግ ነው? ለፖዚሽን ነው? ፕሪፈርድ ጆብ ነው? ኦር ሳምቲንግ ፎር ኤግዛምፕል፣ ለስታዲ ከሆነ ስታዲ ኦር ሳምቲንግ። ይህኛው አለማድረግም ትችላላችሁ፣ ነገር ግን ለስታዲ ከሆነ ወይም ለፖዚሽን ከሆነ ፕሪፈርድ ጆብ፣ ፎር ኤግዛምፕል ፕሪፈርድ ጆብ ልበለው እስኪ። ለስራ ዲስክሪፕሽን ምንድን ነው ስራው? እዚህ ጋር ካሉት መምረጥ ትችላላችሁ። እዚህ ጋር ከሌለ ደግሞ የራሳችሁ ፎር ኤግዛምፕል ኢንጂነሪንግ ከሆነ ኢንጂነር ማለት ትችላላችሁ በቀላሉ በኢንጂነሪንግ ዙሪያ ላይ ያሉ እዚህ ጋር እየመጣላችሁን እናንተ ከእነዚኞቹ በጣም ስፔሲፊክ የሆነ መፈለግ ትችላላችሁ ማለት ነው። ፎር ኤግዛምፕል ኮምፒውተር ሳይንስ። ኦኬ ኮምፒውተር ሳይንስ ሌክቸረር ዘን ሴቭ። ኦኬ የሚቀጥለው ምንድን ነው? ወርክ ኤክስፒሪያንስ ነው ያለው እዚህ ጋር ወርክ ኤክስፒሪያንስ። ይቺ ፕላስ ምልክቱ አሁንም ነካ በማድረግ ወርክ ኤክስፒሪያንሳችን እንሞላለን። ከመቼ ጀምሮ እስከ መቼ? አሁን እስካሁን ገና እዛ ላይ ከሆን ኦንጎይንግ ኤክስፒሪያንስ የምትሏን ቲክ ማድረግ እንችላለን ማለት ነው። ሌላ ዴት ፎርማቱ ቅድም እንደሞላ ነው ነው በምን አይነት ፎርማት እንዲመጣ ነው የምንፈልገው። ኦኩፔሽን ኦር ፖዚሽን ሄል ምን ላይ ፖዚሽን ነው እየሰራችሁት እዚህ ጋር ትሞላላችሁ። ዘን የቀጠራችሁ ካምፓኒ፣ የካምፓኒው ስም፣ የት ሲቲ እንደሚገኝ፣ የት ሀገር እንደሚገኝ፣ ሞር ዲቴይል የሚለው ደግሞ እዚህ ጋር
ከፈልጋችሁ ነክታችሁ መጨመር ትችላላችሁ ማለት ነው። አድሬሱ፣ ፖስታ ቁጥራቸው፣ ዌብሳይታቸው፣ የቢዝነስ አይነቱ ምንድን ነው፣ የኤዲኬሽን ነው የምንድን ነው ኦር ሳምቲንግ የሚለው ላይ እዚህ ጋር ካሉት፣ ፎር ኤግዛምፕል ኤዲኬሽን ከሆነ ኤዲኬሽን፣ ወይም ኮንስትራክሽን ከሆነ ኮንስትራክሽን የሚለው መምረጥ ይቻላል። እዚህ ጋር ሜን ደግሞ መቅረት የሌለበት ሜን አክቲቪቲ ኤንድ ሪስፖንሲቢሊቲ ምን ነበር፣ እዛ ተቀጥራችሁ ስትሰሩ ወርክ ኤክስፒሪንሳችሁ ላይ ምን ምን ላይ ነበር የምሰሩ። ስለዚህ ይሄኛው የቅጥር ውል ኮንትራክት የምንፈራርምበት አላ እዛ ላይ ያሉ ግዴታዎቻችን ወይም ደግሞ እዛ ስራ ላይ ስንሰራቸው የነበሩ ስራዎችን እዚህ ጋር እንሞላለን ማለት ነው። ይህንን ከሞላን በኋላ መጨረሻ ላይ ሴቭ እንላለን ማለት ነው። ኦኬ ሴቭ ካልና በኋላ ይህንን ሞልተን እንደዚህ ሆኖ ወርክ ኤክስፒሪንሱ ይመጣልናል ማለት ነው። ኦኬ ወርክ ኤክስፒሪንስ ስሞላ በጣም ፕሬዘንት ከሆነው አሁን ሁለት ሶስት ካምፓኒ ላይ ሰርተን ከሆነ መጨረሻ ላይ እየሰራ ነውን መጀመሪያ እሞላዋለን ማለት ነው፣ ለመጨረሻ ጊዜ ወይም አሁን እየሰራንበት ያለ ነው። ከዛ ከፈለግን ሌላ ወርክ ኤክስፒሪንስ ካለ አድ ወርክ ኤክስፒሪንስ የሚለው በመንካት መጨመር እንችላለን። ሌላው ወርክ ኤክስፒሪንስ ማለት ነው። ሌላ ምንድን ነው ኤዲኬሽን ኤንድ ትሬኒንግ የሚለው ነው የምሞላው ማለት ነው። ኤዲኬሽን ኤንድ ትሬን ላይ ምንድነው የምናደርገው? ፎር ኤግዛምፕል ፒኤችዲ ተምረን ከሆነ መጀመሪያው ፒኤችዲ እንሞላለን፣ ዘን ማስተርሱ፣ ዘን ዲግሪ እንሞላለን። ዲግሪ ከሆነ ደግሞ ያለን ዲግሪ እንሞላለን። ከፈለግን ደግሞ የሃይስኩሉን መጨመር እንችላለን ማለት ነው። እዚህ ጋም ተመሳሳይ ፍሮም ከመቼ ጀምሮ እስከ መቼ ነው እዛ እየተማረ ነው የሚለው እንሞላለን። ዘን ምን አይነት ዲግሪ ነው፣ ፎር ኤግዛምፕል ቢኤስ ኢን ኮምፒውተር ሳይንስ ከሆነ ባችለር ኦፍ ሳይንስ ኢን ኮምፒውተር ሳይንስ ብለን እንሞላለን። ሌላ ደግሞ የተማርንበት ዩኒቨርሲቲ እዚህ ጋር ዲቴይሉን እንሞላለን። ዘላ ሌላ ሞር ዲቴይል ስለ ዩኒቨርሲቲው መጨመር የምንፈልግ ከሆነ ሞር የምትለው አነክተን ያለበት አድሬስ ዌብሳይቱ ምናምን እዚህ ጋር እንጨምራለን ማለት ነው። ፕላስ እዚህ ጋር ምንድነው የምናደርገው? እዚህ ጋር መቅረት የሌለበት ሜይን ሳብጀክት ኤንድ ኦኩፔሽናል ስኪልስ ከቨርድ የሚለው ሜይን የተማርናቸው ፎር ኤግዛምፕል ጀነራል የምንላቸው ኮርሶች ምን ምን ወስደናል። ፎር ኤግዛምፕል እዚህ ጋር እንግሊዝኛ እንማራለን፣ ማትማቲክስ ኦር ሳምቲንግ። ፕላስ ደግሞ ኦኩፔሽናል የሚባሉ ለየኛ ፊልድ ሪሌትድ የሆኑ ፎር ኤግዛምፕል ኮምፒውተር ሳይንስ ከሆነ ነው ኮምፒውተር ፕሮግራሚንግ ሊሆን ይችላል ኦር ሳምቲንግ ሳምቲንግ አይነቶች ሜይን የሚባሉ ኮርሶች እዚህ ጋር ሊስት ማድረግ እንዳረሱ ማለት ነው የተማራችሁት። ምክንያቱም ሜይን የሚታዩ እነሱ ኮርሶች ስለሚሆኑ ስፔሻሊ ለስራ ሲሆን በዛ ፊልድ የወጣ ስራ ከሆነ ይህንን ኮርስ ተምረዋል ወይ ተብሎ ቼክ ስለሚደረግ ማለት ነው። ስለዚህ ይቺ ዲቴይሏን እዚህ ጋር እንሞላለን። ከፈለግን እዚህ ጋር አዲሽናል ዲቴይል የሚላለ እዚህ ጋር አዲሽናል ዲቴይል የሚለው በመንካት ስለ ኮርሱ አዲሽናል መሙላት እንችላለን ማለት ነው። እዚህ ጋር ያለው ኢንፎርሜሽን በዚህ መልክ መሙላት እንችላለን። ስለዚህ የትምህርት ዲቴይል ስንሞላ ከሃይስት ያለን ዲግሪ ወደ ታች በኦርደር እንሞላለን። ስለዚህ ይህንን ሙሉ ዲቴይል ሞልተን ከጨረስን በኋላ ሴቭ እንላለን ማለት ነው። አሁን ምንን ሞልተናል ማለት ነው? ፐርሰናል ኢንፎርሜሽን ሞልተናል፣ ወርክ ኤክስፒሪንስ ሞልተናል፣ አሁን ደግሞ የኢዲኬሽን ደግሞ ሞልተናል ማለት ነው። ፎር ኤግዛምፕል ይሄኛው ማስተርስ ከሆነ የሞላ ነው። ሌላ ዲግሪ መጨመር ከፈለግን አድ ኤዲኬሽናል ትሬኒንግ የሚለው ፕላስ ምልክቷን ነክተን ሌላም መጨመር እንችላለን ማለት ነው። ነገር ግን ሲቪያችን በጣም የተንዛዛ መሆን የለበትም፣ ከሁለት ፔጅ መብለጥ የለበትም። ማንኛውም አይነት ሲቪ ማለት ነው በጣም አጭርና በጣም የሚመስጥ ነገር ነው መሆን ያለበት። ምክንያቱም ሃይስኩል የተማርንበት ኤሌመንታሪ የተማርንበት ኦር ሳምቲንግ እዛ ጋር እየሞላን የምናጨናንቀው ከሆነ ለእነዛ ሪክሪት ለሚያደርጉ ሰዎች አሰልቺ ነው የሚሆነው ማለት ነው። ሌላ ምንድነው ማዘር ታንግ ላንጉጅ እንሞላለን። ፎሬን ላንጉጅ የምናውቀውን ፎር ኤግዛምፕል ፎሬን ላንጉጅ ላይ እንግሊዝኛ የምናውቅ ከሆነ እንግሊዝኛ ሊስኒንግ ምን ያክል አንደርስታንዲንግ ላንጉጁ ምንድን ነው ሊስኒንጋችን እዚህ ጋር ሌቨሎች አሉ። ሌቨሉን እንመርጣለን። ኤዋን ኤቱ ቢዋን ኦር ሳምቲንግ የሚለው ኢንዲፐንደንት ዩዘር ከሆነ ኢንዲፐንደንት ኦር ፕሮፊሽንት ከሆነ ፕሮፊሽንት የሚለው እንመርጣለን ማለት ነው። እዚህ ጋር ልክ ለሪዲንግ ለአንደርስታንዲንግ ለሁሉንም እዚህ ጋር ያለው ለሁሉንም እሞላለን ማለት ነው። ሌላ ምንድን ነው እዚህ ጋር ያለው የምሞላው ኮሚኒኬሽን ስኪላችን ምን ያክል ነው የሚለው ምን ያክል ኮሚኒኬሽን ስኪላችን አሪፍ ኮሚኒኬሽን ስኪል ካለን ወይም ደግሞ ያለን ስኪሎችን እዚህ ጋር እንሞላለን ማለት ነው። ሌላ ምንድን ነው ኦርጋናይዜሽናል ኦር ማኔጀሪያል ስኪል የሚለው ሊደርሽፕ ስኪላችን ኦር ሳምቲንግ ደግሞ እዚህ ጋር እንሞላለን ማለት ነው። ኦኬ በመቀጠል ምንድነው ጆብ ሪሌትድ የሆኑ ስኪሎችን ምን ምን መስራት እንችላለን፣ በእኛ ፊልድ ያለው ይህን ይህን ማድረግ ይችላሉ ኦር ሳምቲንግ የሚለው ደግሞ እዚህ ጋር እንሞላለን ማለት ነው። ምክንያቱም ሲቪ በጣም አሪፍ ነው መሆን ያለበት። ሌላ ዲጂታል ስኪላችን ምን ያክል ነው የሚለው ፎር ኤግዛምፕል የኮምፒውተር ብዙ ካምፓኒዎች አሁን ስራ ካወጡም ምንድነው የሚያዩት ኮምፒውተር መጠቀም ይችላል አይችልም፣ አትሊስት ቤዚክ የምንላቸው ኢንፎርሜሽን ፕሮሰሲንግ የምንላቸው ልክ ወርድ ኤክሴል ኦር ሳምቲንግ የሚለው እነሱ ነገር ምን ያክል መጠቀም ይችላል ምናምን የሚለው እዚህ ጋር ኢንዲፐንደንት ዩዘር ነው ምንድን ነው ምናምን የሚለው እዚህ ጋር ሌቨሉን አለ ሌቨላችንን እንመርጣለን ማለት ነው። ኮሚኒኬሽን አለ፣ ኮንተንት ክሪኤሽን አለ፣ ሴፍቲ ምናምን እዚህ ጋር ያሉት ፕሮብሌም ሶልቪንግ ስኪላችን። ስለዚህ ብዙም እንትን የሌለን ከሆነ ይህም ማለፍም ይቻላል ማለት ነው። ነገር ግን የኮምፒውተር ስኪላችን የምንለካበትን ይሄኛውም ሙሉ መሙላት ነው ያለበት ማለት ነው። ይህን ሙሉ ሰርተን ከጨረስን በኋላ ኦኬ ይህንን ዲቴይል ሙሉ ሞልተን ከጨረስን በኋላ ምንድነው የምናደርገው ማለት ነው ኤክስፖርት የሚለው እዚህ ጋር ከታች ያለችው ኤክስፖርት የምትለዋን እነካታለን ማለት ነው። ኤክስፖርት
የሲቪያችን በምን አይነት መልክ ነው ኤክስፖርት እንዲሆን የምንፈልገው? አሁን ዲፎልት ምንድን ነው ያለው? እዚህ ጋር ፒዲኤፍ ነው ያለው። ነገር ግን ሌላ ፎርማት ከፈለግን አዘ ፎርማት ሚላለ በወርድም ኤክስፖርት ማድረግ ይቻላል። ይሄ ወርድ የሚለው ነው ከካረግ ነው ወደ ወርድ ይቀየራል ማለት ነው። ነገር ግን አሁን በፒዲኤፍ ነው እኔ የምፈልገው። ኦኬ፣ ወደ ማይ ዲቫይስ፣ ወደ ኢሜይል መላክ ይቻላል፣ ወደ ድሮፕ ቦክስም ይቻላል። የተለያየ ኦፕሽን አለው፣ ነገር ግን ወደ ማይ ዲቫይስ ነው። ስለዚህ እዚህ ጋር ከታች ያለው ወርጄ ዳውንሎድ ለዋለሁኝ ማለት ነው። ዳውንሎድ ለዋለሁኝ። ኦኬ ኦኬ፣ እስኪ ዳውንሎድ አድርገን ምን አይነት ሲቪ እንደሆነ እናያለን ማለት ነው። ሪቺዝ አሁን ዳውንሎድ እያደረግነው ሲቪ ይህን ይመስላል ማለት ነው። ስለዚህ ሲቪያችን በሁለት ፔጅ ወጥቷል፣ ሁሉንም ዲቴይሎች ይዞ ነው የወጣው ማለት ነው። ስለዚህ የምፈልጉት እዚህ ጋር ሳምፕል ነው፣ እኔ ያልሞላቸው ነገሮች ነው አለው። ኢንተርንሽፕ ሰርታችሁ ከሆነም ኢንተርንሽፑን ታስቀምጣላችሁ በወርክ ኤክስፒሪየንስ የሚለው ላይ። ሌላ ሰርቲፊኬቶች ካሉም ሰርቲፊኬቶች ስኪል የሚለው ላይ ያሏችሁን ብዙ ሰርቲፊኬቶች ሁሉንም ሊስት ማድረግ ትችላላችሁ ማለት ነው። ዘን መጨረሻ ላይ ሪፈረንስ መጨመር ትችላላችሁ። ፎር ኤግዛምፕል ስለ እናንተ ይህን ስኪል ተጠይቆ አትሊስት ፕሩቭ ማድረግ የሚችል አንድ ሰው ደግሞ በደንብ የሚያውቃችሁ ሰው ከስር አዜ ሪፈረንስም አንድ ኮለመን መጨመር ትችላላችሁ ማለት ነው። ይሄኛው ኦንላይን እንዴት እንደሚሞላ ሲሆን፣ ሌላ ደግሞ ሁለተኛ መንገድ ደግሞ ምንድን ነው? ኤግዛምፕሎች አሏቸው። ፎር ኤግዛምፕል ይህ ሲቪ የዩሮፓስ ኤግዛምፕሎቹ አላቸው። ከኤግዛምፕሎቹ ላይ እንሄድና እንግሊዝኛ ቨርዥኑን ዳውንሎድ እናደርጋለን። ፎር ኤግዛምፕል እዚህ ጋር ጀርመኒ ኦር ሳምቲንግ ብዙ ላንጉጆች ናቸው ያሉት። እንግሊዝኛ ቨርዥኑ በጣም ወደ መጨረሻ አለ። ስለዚህ ይሄኛው እንግሊዝኛ ቨርዥኑን ዳውንሎድ በማድረግ ሳምፕላቸው ማለት ነው፣ ይሄኛው ሳምፕላቸውን ዳውንሎድ በማድረግ በወርድ በመክፈት ይሄኛው አሁን የእነሱ እንግሊዝኛ ቨርዥን ሳምፕል ነው። ሁለተኛው መንገድ ይሄኛውን ዳውንሎድ አድርገን በወርድ ኢዲት ማድረግ ነው ማለት ነው። ይሄኛው ፎር ኤግዛምፕል ኢንተርኔት በጣም የሚያስቸግራችሁ ከሆነ ይህንን ዳውንሎድ ታደረጉና ይህንን ወርድ ላይ ከፍታችሁ ኤዲት ማድረግ ትችላላችሁ ማለት ነው። ሌላ ሶስተኛ ኦፕሽን፣ በጣም ቀላል ኦፕሽን ደግሞ ወርድ ላይ ራሱ ወርድ ላይ ልክ ኒው ወርድ ኦፕን ስታደረገው የሲቪ ቴምፕሌት ያላቸው ያመጣላቸዋል። ፎር ኤግዛምፕል እዚህ ጋር አንድ ሲቪ ቴምፕሌት አለ፣ እዚህ ጋር አለ። ስለዚህ የምፈልጉትን ሲቪ ቴምፕሌት በመምረጥ ያንን ሲቪ ቴምፕሌት ለመጀመሪያ ጊዜ ክሬት ሲያደረገው ሜቢ ኢንተርኔት ይፈልጋል። ከዛ በኋላ ግን ዳውንሎድ እንዲያደረገው ቴምፕሌቱ ማለት ነው። ዳውንሎድ ካደረገው በኋላ ኦፍላይን ሆናችሁ ራሱ ዲቴይሉን ማስተካከል ትችላላችሁ ማለት ነው። ስለዚህ እነዚህ ነበሩ ሶስቱ መንገዶች። አንደኛው ዩሮፓስ ላይ ሄዳችሁ ኦንላይን መሙላት ነው። ሁለተኛው ደግሞ እዛ ጋ ያለው ኤግዛምፕል የሚሉት ሳምፕሎቹን እነሱን ዳውንሎድ አድርጋችሁ በወርድ ላይ ኦፍላይን ሆናችሁም ኤዲት ማድረግ ነው የሚሆነው ማለት ነው። ሌላ ሶስተኛው ደግሞ ወርድ ላይ የራሱ ኒው ኦፕን ስታደረጉ ኒው ዶክመንት ኦፕን ማድረግ ስትፈልጉ ራሱ እዚህ ጋር ቴምፕሌቶች አሉ። ከዛ ያሉ ቴምፕሌቶች መርጣችሁ መሙላት ትችላላችሁ ማለት ነው። ኦኬ፣ የዛሬ ፕሮግራማችን እንግዲህ ይህንን ይመስል ነበር። ለኔክስት በሌላ እስከምንገናኝ ቻው። እንግዲህ ሼር ማድረግ፣ ኮሜንት መጻፍ የምፈልጉት ነገር ሌላ ካለ ኮሜንት ላይ መጻፍ፣ ሌሎችም ሼር ማድረግ እና አትርሱ። ኤኒዌይስ ቻው።